አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንደምናችሁ፣ ዛሬ ይዤላችሁ የመጣሁት ቆንጆ የሆነ የፈጣይር ሰንዱሽ አሰራር ነው። ሬስቶራንት የሚያስንቅ ቆንጆ አሰራር ነው። በጣም ተወዱታላችሁ። አንዴ በልታችሁ ከጀመራችሁ ማቆም አትችሉም። በጣም ቆንጆ አሰራር ነው። በተጠበሰ ዶሮ ነው የሰራሁት። በጣም ቆንጆ ነው። ዳቦንም ራሴ ነኝ የሰራሁት። በጣም ያምራል። እና ወደ አሰራሬ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን በየጊዜ የምለቀው ቪዲዮ በቀላሉ ይደርሳል። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። ይሄን የመሰለ ቆንጆ ምግብ እንዴት እንደሰራው ደግሞ አብረን ወደ ቪዲዮ ሄደን እናያለን ማለት ነው። ይሄው ውድ ተመልካቾች እዚህ ጋር ሳህን አቅርቤ ያለው ባዶ ሳህን፣ አንድ ኩባያ ለብ ያለ ወተት እጨምራለሁ፣ አንድ የሾርባ ማንኪያ እርሾ፣ ሁለት የሾርባ ማንኪያ ስኳር፣ ሁለት የሾርባ ማንኪያ ሀሊብ ኒዶ ወተት ፓውደሩን ማለት ነው። ከዛ ትንሽዬ ሁለት የሾርባ ማንኪያ እርጎ፣ ሁለት የሾርባ ማንኪያ እርጎ ተጠቅሜ ያለው፣ ሩብ ኩባያ ዘይት ማለት ነው፣ አንድ አራተኛ። እዚህ ጋር ግማሽ የሻይ ማንኪያ ቤኪንግ ፓውደር ተጠቅሜ ያለው። በጣም ቀላልና ቆንጆ አሰራር ነው፣ ትወዱታላችሁ። በተለይ ትምህርት ቤት የሚሄዱ ልጆች ካሉባችሁ በቀላሉ በዚህ መልኩ ሰርታችሁ መስጠት ትችላላችሁ ማለት ነው። ጨው ጨምሬ ያለው አንድ የሻይ ማንኪያ ጨው። ከዛ በደንብ አርጌ በእንቁላል መምቻ አሟሟዋለሁ፣ በዚህ ቆንጆ አርጌ ማለት ነው። ከዛ በዚህ መልኩ ቆንጆ አርጌ በዚህ መልኩ ያው እንደምታዩት ማምቶልኛል። ካሜራውም እርሾ ማለቴ እኔ ባለውበት እርሾው ካሜራ ነው የሚባለው፣ ይቅርታ ለዛ ነው ያው ለምዶብኛል ማለት ነው። እና እርሾውን ከስኳሩ ጋር በደንብ አርጌ አዋህጀዋለሁ። እዚህ ጋር እንደምታዩት ዱቄት በቻለ ያክል እንጨምራለን ማለት ነው። እኔ 3 ኩባያ ነው ያዘጋጀሁት። በቻለ ያክል ያው እንደ መጠኑ ይወሰናል ማለት ነው። እናንተም ደግሞ በቤተሰባችሁ መጠን የኔን ግማሽ መስራት ትችላላችሁ፣ የኔን እጥፉንም መስራት ትችላላችሁ። እንደ ቤተሰባችሁ ነው የሚወሰነው ማለት ነው። ከዛ በዚህ መልኩ እስከሚበቃው ያው እኔ ያቀረብኩት ዱቄት በክቶኛል ማለት ነው። ከዛ ቆንጆ አርጌ ለ10 ደቂቃ ያክል ሊጥ ስናሽ ከእጃችን መላቀቅ አለበት። በደንብ አድርገን ካሽ ነው በደንብ ሲታሽ ከእጃችን አይጣበቅም ማለት ነው። ቆንጆ ሆኖ ሲታሽልን ያው አትካሚ ቢሆንም በጣም ትግስተኛ ሆነን ማሸት አለብን ማለት ነው። ከዛ ለ10 ደቂቃ ያክል ቆንጆ አርጌ ሊጤን አሸዋለሁ። ይኸው እንደምታዩት ከእጄ መላቀቅ ችሏል ማለት ነው። በደንብ አሽቸዋለሁ። እንደምታዩት ምንም እጄን አልያዘኝም። ከዛ ሳህኔን በዚህ መልኩ ዘይት ቀብቼ ለ45 ደቂቃ ወይም ለግማሽ ደቂቃ ያክል ከቨር አልጌ አቆየዋለሁ። ሊጣችን ክፉ እስኪልልን ድረስ ደግሞ ዶሮአችንን እንጠብሳለን ማለት ነው። ያው ጊዜ ለመቆጠብ ሊጡ ክፉ እስኪል መጠበቅ የለብንም። ከዛ ይኸው ሊጤ ክፉ እስኪልልኝ ድረስ እዚህ ጋር መጥበሻ ጥጃለሁ። 1 ራስ ሽንኩርት ከትፌ አዘጋጅቻለሁ። ከዛ ሽንኩርቱን ቀድሜ በባዶ እንደዚህ አቁላላዋለሁ ማለት ነው። ከድኜ ትንሽ እንዲበስል አረገዋለሁ። ይኸው እንደምታየው ሽንኩርቱን
በጣም ትንሽዬ ዶሮ ነው የሚያስፈልገን፣ ብዙም አይደለም ማለት ነው። ከዛ ዘይት ጨምራለሁ ሳላበዛ፣ በቂ ነው የምለውን ያክል ዘይት ጨምራለሁ ማለት ነው። ከዛ ከሽንኩርቱ ጋር ቆንጆ አርጌ ጠብሰዋለሁ። ከድኜ ሽንኩርቱን አበስለዋለሁ ማለት ነው። ይሄው እንደምታዩ ሽንኩርቴ ቆንጆ ሆኖልኛል። ትንሽዬ ስጋ ናት። ሳህኑ ትንሽ አመለጠኝ እና በዚህ መልኩ ሽንኩርቴን ቆንጆ አርጌ ከዶሮው ጋር አቁላልቼ በዚህ መልኩ አብስየዋለሁ እንደምታዩት። ከዛ ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርት የተፈጨ አለኝ እጨምራለሁ። ማንኛውም ምግብ ላይ ስንሰራ ነጭ ሽንኩርት በጣም ቆንጆ ነው። ለጤናችንም ምግባችንንም ቆንጆ አድርጎ ያጣፍጥልናል ማለት ነው። ይሄው እንደምታዩት ዶሮ ትንሽ ነው፣ በጣም በትንሹ ነው የተጠቀምኩት። ያው የምንሰራው ዳቦ ትናንሽ ስለሆነ ትንንሽ ነው የሚበቃን ማለት ነው። ይሄው እንደምታዩት በዚህ መልኩ ምንም አይነት ውሃ ሳልጠቀም ዶሮዬን በዚህ መልኩ ጠብሼዋለሁ። ከዛ ቅመማ ቅመሞችን እጨምራለሁ። እናንተ ቤታችሁ ላይ ያላችሁን ቅመም፣ እኔ ከሞን ባለፈው እራት የፈጨሁት ቅመም አለ እሱን እና ትንሽዬ እርድ፣ ቆንዶ በርበሬ፣ ጨው ነው የተጠቀምኩት ማለት ነው። እናንተ የፈለጋችሁትን ቤታችሁ ያፈራውን መጠቀም ችላላችሁ። ግዴታ እኔ የተጠቀምኩት ቅመም መሆን የለበትም። ከዛ በዚህ መልኩ ጨምሬ ያለው ቆንጆ አድርጌ ከዶሮው ጋር አዋህጄ አቁላላዋለሁ ማለት ነው። ከዛ እዚህ ጋር አንድ ቃሪያ ከትፌ ያዘጋጀሁት አለኝ። ትልቅ ቃሪያ፣ የፈረንጅ ቃሪያ ማለት ነው፣ የማያቃጥለውን። ከዛ ትንሽ ከዶሮ ጋር ጠብሰዋለሁ። ለተወሰነ ደቂቃ ለአንድ 5 ደቂቃ ያክል ከዶሮ ጋር አብስዬው ደግሞ ተመልሰን እንገናኛለን ማለት ነው። በዚህ መልኩ ይኸው ከዚህ በኋላ የምጨምረው ነገር የለም ማለት ነው። ሁሉ ነገር ጨራርሼለታለሁ። ትንሽ አብስዬው ደግሞ እንገናኛለን። ይኸው ውድ ተመልካቾቼ ዶሮዬ ያለምንም ውሃ በጥብስ መልኩ ነው እየሰራሁት። ጥብስ ብሎልኛል፣ አሁን በክቶታል። ወደ ሊጣችን እንመለሳለን። ይኸው ውድ ተመልካቾቼ ሊጤ በዚህ መልኩ ኩፍ ብሎልኛል። እንደምታዩት በጣም ቆንጆ ነው። በዚህ መልኩ እንደዚህ እያረኩኝ በትናንሹ በዚህ መልኩ እየቆረጥኩኝ እዚህ ጋር ሳህኔን ዘይት ቀብቼ አዘጋጅቻለሁ፣ መጋገሪያዬን። ከዛ በዚህ መልኩ እንደዚህ እያረኩኝ እያዘጋጀውኝ ሳህኔ ላይ ያረጋለሁ። እኩል እያረግን በጣም መብዛት የለበትም። ትንሽ እኔ አብዝቸዋለሁ ትንሽ። ከዚህም ያነሰ ማድረግ ትችላላችሁ፣ ከዚህም ተለቅ ከፈለጋችሁ ማድረግ ትችላላችሁ። ግን አነስ ሲሉ በጣም ደስ ይላል። ብዙውን ጊዜ ድግስ ፓርቲ ላይ እኔ ባለውበት ቦታ ከውጭ ነው የሚያመጡት በብዛት ማለት ነው። ግን ቤት እንደሚሰራው አይሆንም። ከዛ ሁሉንም በዚህ መልኩ ሰርቼ እንገናኛለን። ይሄ ውድ ተመልካቾቼ በዚህ መልኩ አዘጋጅቻለሁ። እዚህ ጋር አንድ እንቁላል አለኝ። እንቁላሌን ሰብሬ በደንብ አርጌ መታዋለሁ። ከዛ ያዘጋጀሁትን ሊጥ ላይ እንቁላሌን እቀባለሁ። እንደሚገዳርሽ እቀባዋለሁ። ከዛ በዚህ መልኩ እንቁላሌን ቀብቼ ጨርሻለሁ።
ጥቁር አዝሙድ አዘጋጅቻለሁ። ትንሽ ነስነሳ አረግበታለሁ ማለት ነው። ከዛ ለ15-20 ደቂቃ ከቨር አርጌ ከድኜ አቆየዋለሁ ወደ ላይ ትንሽ ብድግ እንዲልልኝ ማለት ነው። ይኸው ውድ ተመልካቾቼ በዚህ መልኩ አሁን ቆንጆ ሆኗል። ኦቭን ላይ ከተዋለሁ ከላይም ከታችም ማለት ነው። ይኸው እንደምታዩት በጣም ቆንጆ ሆኖ ደርሶልኛል። በጣም ነው የሚያምረው፣ እንደምፈልገው ሆኖልኛል። በጣምም አልተለቀብኝም፣ እንደምፈልገው ነው እየሰራሁት። ከዛ ይኸው እንደምታዩት በጣም ነው የሚያምረው፣ በጣም ቆንጆ ሆኖ ደርሶልኛል። በጣም ነው የሚያምረው፣ ትወዱታላችሁ። አሁን ደግሞ ቅድም ያዘጋጀሁት ዶሮ ላይ ማዮኒስና ከቻፕ እጨምራለሁ ማለት ነው። እዚህ ጋር ማዮኒስ አለኝ፣ አንድ የሾርባ ማንኪያ ጨምርበታለሁ። ከቻፕም እንደዛው አንድ የሾርባ ማንኪያ ጨምራለሁ። ከዛ አንድ ላይ በጣም እንደዚህ አርጌ ቆንጆ አርጌ አዋህደዋለሁ። በጣም ነው የሚጣፍጠው፣ በጣም ይጥማል። ሰርታችሁ ሞክሩት፣ በጣም ቆንጆ ነው። አንዴ ከጀመራችሁ መብላት እንኳን አታቆሙም። በጣም ቆንጆ ምግብ ነው፣ እኔ በጣም ነው የወደድኩት። እዚህ ጋር የሰላጣ አለኝ አጥቤ ያዘጋጀሁት። ከዛ ያዘጋጀሁትን ዳቦ በዚህ መልኩ እንደዚህ እየከፈትኩኝ፣ ትኩስ ነው፣ ትንሽ ያቃጥላል። ከዛ ሰላጣ እያረኩኝ ዶሮውንም በዚህ መልኩ እያረኩኝ ሳንዱሼን እሰራለሁ። በጣም ቆንጆ ነው፣ ተወዱታላችሁ። በጣም በጣም ነው የወደድኩት እኔ። ከዛ በዚህ መልኩ በተመሳሳይ ከሰላጣው ጋር እያረግን እንደዚህ እያረግን ሳህናችን ላይ እንደረድረዋለን። አያችሁ፣ በጣም ነው የሚያምረው። ልስላሴው ራሱ ቤኪንግ ፓውደሩ ቆንጆ አድርጎ አለስልሶታል። ሁሉንም ጨርሼ እንገናኛለን። ይኸው በዚህ መልኩ አዘጋጅቼዋለሁ። ይሄን ይመስላል የዛሬ ምግብ አሰራሬ። በጣም ቆንጆ ነው፣ ተወዱታላችሁ። ሳንዱሽ ፈጣይር ነው፣ ሁሉንም ነገር ቤት ውስጥ የተሰራ ነው። በጣም ጤናማ ነው። እና ለዛሬ ያለኝ ቪዲዮ ይሄን ይመስላል። ይሄን ቪዲዮ ከወደዳችሁት ለሌሎች ይጠቅማል ካላችሁ ሼር በማድረግ ለሌሎች እንዲደርሱ አድርጉ። ለቤቴ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ የደውል ምልክቷን በመጫን በየጊዜ የምለቀው ቪዲዮ ወደ እናንተ ይደርሳል። አሁን ደግሞ ቀምሰን እናየዋለን። ዋው በጣም ቆንጆ ነው፣ በጣም ነው የሚጥመው። ሰርታችሁ ሞክሩት። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። ለዛሬ ያለኝ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።